ሰላም እንዴት ናችሁ? የቅድሚያ ለጤናው ቤተሰቦች ዶክተር ዮናታን ከተማ ነኝ። ዛሬ ማቀርብላችሁ ቪዲዮ ስለ ህፃናት የትንታ አደጋ ነው። እስከመጨረሻው ይከታተሉ። ህፃናት ከቦታ ቦታ መንቀሳቀስ ሲጀምሩ ወይም ምግቦችን በራሳቸው አንስተው መብላት ሲጀምሩ በድንገት የመታነቅ ወይም የትንታ አደጋ ሊያጋጥማቸው ይችላል። ከአምስት አመት በታች በተለይ ከአንድ አመት በታች የሆኑ ልጆች ምግብንና ትናንሽ ነገሮችን ወደ አየር ቧንቧ በማስገባት በቀላሉ ለትንታ አደጋ ሊጋለጡ ይችላሉ። ትንታ የሚከሰተው ምግብ ወይም ትናንሽ ባዕድ ነገሮች በጉሮሮ ውስጥ ገብተው የአየር መተላለፊያ ቱቦ ሲዘጉ ነው። ይህም በህይወት እንድንቆይ የሚያደርገንን ኦክስጅን ወደ ሳምባ እና አንጎል እንዳይደርስ ይከላከላል። አንጎላችን ደግሞ ከ3 እስከ 4 ደቂቃ በላይ ኦክስጅን ሳያገኝ ከቀረ ከራስ መሳት አንስቶ እስከ ሞት የሚያደርስ አደጋን ያስከትላል። የትንታ አደጋዎችን የሚያስከትሉ ምግቦች ለምሳሌ የስጋ ቁራጭ፣ ፈንዲሻ፣ ማር፣ ከረሜላዎች፣ ማስቲካ፣ አትክልቶች ለምሳሌ ካሮት፣ ድንች፣ የተለያዩ ጥራጥሬዎች እንደ ባቄላ፣ ለውዝ፣ በቆሎ እና አተር። በተጨማሪ ደግሞ ሌሎች ባዕድ ነገሮች፣ ሳንቲም፣ ትናንሽ ኳሶች፣ ጨሌ፣ ብይ፣ የስክሪፕቶ ጫፍ፣ ማግኔት፣ የልብስ ቁልፍ፣ የተለያዩ ክኒኖች ወይም ታብሌቶች፣ ትንንሽ ባትሪዎች ትንታን ሊያስከትሉ ይችላሉ። ነገሩ ተከስቶ ከመጨናነቅና ከመጸጸቶ በፊት የትንታ አደጋን መከላከል አማራጭ የሌለው መፍትሄ ነው ማለት ነው። ስለዚህ ወላጆች ለልጆች በእድሜያቸው መጠን እያዩ ትንታን የማይፈጥሩ ምግቦችን በአቅማቸው መስጠት፣ ከዚህ ቀደም የጠቀስኳቸው ትንታ የሚፈጥሩ ምግቦችን ደግሞ ፈጭቶ ወይም አድቅቆ መስጠት፣ ልጆች ሲጫወቱም ሆነ ሲበሉ የቅርብ ክትትል ማድረግ ይኖርቦታል ማለት ነው። ሌላው ዋናው መረሳት የሌለበት ጉዳይ ከዚህ በፊት የጠቀስኳቸውንና ሌሎች የትንታ አደጋ ሊያስከትሉ የሚችሉ ባዕድ ነገሮች ካሉ ሕፃናት ከሚውሉበትና ከሚጫወቱበት አካባቢ ማራቅ ይኖርቦታል ማለት ነው። ልጆች እየተጫወቱ ባዕድ ነገር ድንገት ውጠው ቢታነቁ ምን ማድረግ እንዳለባችሁ በቀጣይ ቪዲዮ ይዤላችሁ ቀርባለሁ። ይህ ቪዲዮ ይጠቅማል ብለው ካሰቡ ለወዳጅ ዘመዶ ያጋሩ። በእንማርበት እርሶንም ወዳጆንም ይጠቅማል ብለው የሚያስቡት ጉዳይ ካለ ባስቲያት መስጫው ለታደርሱኝ ትችላላችሁ።